Selam Lezibit programı için tecemmür var. ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ሳምንታዊውን ተወዳጁን ሰላም ለዝቤት ፕሮግራማችን ነው። አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን የኢትዮጵያ ንግድ ባንክ ቡድን ተጫዋች እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን የሉሲዎቹ አምበል የጎል አስቆጣሪዋ ስፖርተኛዋ ሎዛ በራ እዚህ ትገኛለች። ሎዛ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። የሰላም ለዝቤት እንግዳችን ስለሆንሽ እጅግ በጣም ደስ ብሎናል። እንኳን ደህና መጣሽ። እኔም በጣም አመሰግናለሁ። እኔም ደስ ብሎኛል። እንዴት ነው? ሁሉ ሰላም ነው? ሁሉ ሰላም ነው። ሁሉ መልካም ነው። እናንተም ሰላም ናችሁ? በጣም ደስ ብሎኛል ስለመጣሽ። ጥሩ ቆይታ ይኖረናል ብዬ አምናለሁ። እስኪ እንደ መግቢያ ደግሞ ታስተዋውቂልንና ጌታን እንዴት ያገኘሽበትን አጋጣሚ ደግሞ ታስተዋውቂናለሽ። እሺ፣ ያው ስሜ ሎዛ በራ ይባላል። ያው ተወልጄ ያደግኩት ደቡብ ክልል ውስጥ ነው። ከምባታ ጠምባሮ ዞን ዱራሜ ከተማ ውስጥ ነው ያደግኩት። ኳስንም ያው በልጅነት ጀምሮ እዛው አካባቢ እየተጫወትኩ ነው ያደግኩት። አሁን ላይ ያው የኢትዮጵያ ንግድ ባንክ ክለብ እና የሉሲዎቹ የሴቶች ብሔራዊ ቡድን አምበል ነኝ። እስካሁን ብዙ ክለቦች ላይ ተጫውቻለሁ። አሁን ግን ያለሁት እዚህ ነው። ጌታን ያገኘሁት ያው ከመጀመሪያውም ቤተሰቦቼ በጌታ ናቸው። አያቴ ወንዱም አያቴ ሴቱም አያቴ የእናቴ ቤተሰቦች የወንጌል አርበኞች ናቸው። ከምባታ ውስጥ ያው ይታወቃሉ በወንጌል። እኔም ከወላጆቼ ከቤተሰቦቼ በህጻንነት ቃለ ሕይወት ቤተ ክርስቲያን ነው የምናገለግለው። እዛ ነው ጌታን ያገኘሁት። አገልግሎትም የጀመርኩት ጥምቀትም የወሰድኩት እዛው ነው። በጣም ደስ ይላል። የህጻናት ፕሮግራም የህጻናት ኮይር እያልሽ ዘምረሻል ማለት ነው። በትክክል ሰንበት ተማሪ ነበርኩኝ። እኛ ጋር ምንድን ነው ጥምቀት ከወሰድን በኋላ የአገልግሎት ትምህርት ይጀመራል። መቀህማ የሚባል አለ፣ ደቀ መዛሙርት ማስተር ላይፍ የሚባል ትምህርት አለ። ያንን በደረጃ እስከ ደቀ መዛሙርት ተምሬ ያው አገልግሎት መጀመር የምችልበት ሰዓት ላይ ነው እኔ ያው በእግር ኳሱ ወደ ሀዋሳ ከነማ የሄድኩት። ከዛ በተጨማሪ ደግሞ በየሰፈሩ የፕሮግራም አለ። በቃለ ሕይወት ቤተ ክርስቲያን በየሰፈሩ የህብረት አምልኮ አለ። አርብ አርብ ነበረ የኛ ሰፈር እና የሰፈራችን ኳየሮኛ አገልግያለሁ። ሰፈርም ቤተ ክርስቲያን ነው። አሁን እዚህ ቤተ ክርስቲያን ነው የምታመልኪው? እና ደግሞ ያገለገልሽው አገልግሎት እዚህ ምንድን ነው? ያው ወንጌል ብርሃን ነው አሁንም አገለግለው። ከዛ በፊት ካሳንቺስ ያለው ዋናው ነው፣ ግን አየር ጤና ያለ አጥቢያ አለ እዛ ነው። ካሳንቺስም ያው ዋናው አጥቢያ ነው እዛ። ከዛ በፊት ግን ያው ኖርማሊ ከባለቤቴ ጋር ከተጋባን በኋላ ነው እዛ ስለሆነ የተጋባ ነው አገልግሎትም የጀመር ነው። ከዛ በፊት ግን ያው እኔም እዚህ አልኖርም ነበረ። ማለትም ያው ለጨዋታም እንመጣለን እንጂ ሁልጊዜም በእረፍታችን ወደ ቤት ነው የምንሄደው። ቤት ስሄድ ደግሞ ያው አገልግሎቴ እዛው ቃለ ሕይወት ነው የነበረው፣ ዱራሜ የነበረው ቃለ ሕይወት። ልክ ስንጋባ ወደ ወንጌል ብርሃን ተቀላቀለ ማለት። እኔ ጋር ያለውን ሀሳብ ልጨርስና፣ አሁንም የኳየር አገልግሎቱ አለ ወይስ ሙሉ ለሙሉ ወደ ስራሽ ላይ ነው ያለሽው? ና እሱን ማድረግ በጣም እፈልጋለሁ፣ ግን ጊዜ እኛ ካምፕ ነው ብዙ ሰዓታችን የምናሳልፈው እና በመጣው ሰዓትም ደግሞ ትንሽ ጊዜ ነው የሚኖረው የእረፍት ጊዜ እና ያንን ለማስተካከል በትክክል ባለኝ ጊዜ ለመጠቀም አልቻልኩም። ያው የእግር ኳስ ደግሞ ባህሪው እንደ ቢሮ ሰራተኛ የሚሆን ወይ እንደ ቢዝነስማን በተገኘው አጋጣሚ ወይም ጊዜ ሙሉ በሙሉ ለመስጠት አያመችም እና ካምፕ ሁለት ወርም አንድ ወርም ከዛም በላይ እንቀመጣለን። ለዛ ኳየር አልጀመርኩም፣ ግን በትክክል በሚኖረኝ ጊዜ በተለይ በቂ እረፍት በሚኖረኝ ሰዓት አገልግሎት ጀምራለሁ ብዬ አስባለሁ። ግን ያው በየትኛውም ስፍራ ደስ ይላል አገልግሎት። በጌታ ቤት ማደግሽ ማለት ኳስ ተጫዋች ሆኖ ብዙ ጊዜ ሰው ሄድ ላይ ጠብቅ ይችላል ና በጌታ ቤት ማድረግሽ እስካሁንም ደግሞ እሱን ማገልገልሽ በጣም ደስ ይላል ና የኳስ ህይወት ግን በኋላ እናዘምራታለን።
እናስቲ የኳስ ህይወትንና መንፈሳዊ ህይወትን እንዴት ታያለሽ? አሁን ብዙ ሰው አንቺን በኳስ ተጫዋችነትሽ ብቻ ነው የሚያቀሽና መንፈሳዊ ህይወትሽን የሚያቀሰው ብዙ ላይ ኖር ይችላል። እንዴት ነው ግን ባላንስ ማድረግ የሚቻለው? ያው እንዳልኩሽም ብዙ ቤተክርስቲያን ላይ ለማገልገል ጊዜ አይሰጥም፣ ግን ባለንበት ሰዓት በተለይ ካምፕ ስንሆን ጊዜ አገኛለሁ ብዬ አስባለሁ። በተለይ ለመጸለይ ከትሬኒንግም ከረፍትም በኋላ ጊዜ ይኖረናል ለማገልገል፣ በዛው ለመጸለይ ቃልም ለማንበብ እና ያው ከመጀመሪያውም ስንፈጠርም ጀምሮ እግዚአብሔር ለኛ የሰጠን አንድ አላማ አለ። ያው በምድር ስንኖር ሁላችንም የእግዚአብሔርን ፈቃድና ሐሳቡን እንድናደርግ ነው የተፈጠነውና በእግር ኳስ ህይወት ውስጥ የሚበልጠው ህይወት እንደውም እሱ ነው። በእርግጥ የእግር ኳስ ህይወት በጣም ከባድ ህይወት ነው። በክርስትና ላለ ሰው እጅግ ፈታኝ ነው። በተለይ ስሜታዊነት አለ። አንድ ቡድን ውስጥ 25 ተጫዋች ነው ያለው። ከዛ በተጨማሪ አሰልጣኞች አሉ። ይሄ ሁሉ ሰው የየራሱ ባህሪ አለው፣ የየራሱ ፍላጎት አለው፣ እምነት አለው፣ ተፈጥሯዊ የሆኑ ነገሮች አሉ። እነዛ ሁሉ ሰውን ወደ ተለያዩ ነገሮች ይገፋፋሉ። ውሎ በራሱ ሰዎችን ወደ ተለያየ ቦታ ይገፋፋሉ እና በጣም ቻሌንጅ ያደርጋሉ። ብዙ ልጆች እኔንም ጨምሮ የምንቸገርበት ነገር እዛ ብዙ ጊዜ አብረን ስለምንቆይ ውሎ ልምምድ ወደ ሌሎች ነገሮች ውስጥ እንዲከት ይገፋፋል። ግን እግዚአብሔር ይመስገን በተቻለኝ መጠን ለመጸለይ ከእግዚአብሔር ጋር ህብረት ለማድረግ እኔ ጋም ያሉትን ቅርቤ ላይ ያሉትን በጌታ የሆኑ ልጆችንም አንድ ላይ ህብረት እንድናደርግ ለማድረግ እጥራለሁኝ። በራሴ ፐርሰናል ላይፍ ግን በምችሉ አቅም ያው ድካም ሊኖር ይችላል። ስፖርት በራሱ ድካም ስላለው ግን የሚከብድ ነገር የለውም ለማገልገልም ለመጸለይም ከእግዚአብሔር ጋር ህብረት ለማድረግም ጊዜ ይኖራል። እንዳልሽው እንግዲህ የስፖርቱ ላይፍ በጣም ለመንፈሳዊ ህይወት ትንሽ ጠንከር ያለ ይመስላል ያለሽበት የስራ ኃላፊነትና መጽሐፍ ቅዱስ ደግሞ ልክ ክርስቲያን ምንድነው ስንል በመጽሐፍ ቅዱስ ሐሳብ የሚመራ ሰው ነውና እንዳልሽው ስሜታዊነት አለው። የተለያዩ ጭፈራዎች የተለያዩ ነገሮች ይፈልጋል የእግር ኳስና ይሄንን ህይወትሽን አስጠብቀሽ እየኖርሽ እስከዛሬ እግዚአብሔር ያከበረሽ እስከዛሬ ስላለሽ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለአንቺ በጣም ደስ ብሎኛል። በእግዚአብሔር ቤት ጸንቶ መቆም ራሱ እግዚአብሔር ሲረዳ ነውና እንኳን ጌታ ረዳሽልሻለሁ። እስኪ ሌሎች ሐሳቦችንም እናነሳለን። በእናንተ በክርስቲያን እግር ኳስ ተጫዋቾች የተቋቋመ ፋሪስ የተሰኘ እግር ኳስ ቡድን አለና እንዴት ነበር የተመሰረተው? አሁንስ ያለበት ሁኔታ እንዴት ነው? ደግሞ ሌሎች እግር ኳስ ተጫዋች ክርስቲያን ልጆች አሉ ወይ የሚለውን ሐሳብም አንድ ላይ አድርገሽ እስኪ። ያው ፋሪስ የሚባል የጸሎት የፌሎሺፕ ህብረት ነበረን። በእርግጥ የተመሰረተው እንዴት ነው? ውብ አለም ጸጋ የምትባል ጓደኛችን አለች፣ አሁን እንግሊዝ ነው የምትኖረው። እሷ እኛ ደደቢት ስንጫወት ወደ 5 ልጆች ነበርን፣ እሷን ጨምሮ በጌታ የሆነ ልጆች። ከዛ ሀሳቡን አመጣች። ትሬኒንግ ከመስራት በዘለለ ይህንን ነገር ማድረግ መቻላል፣ ህብረት እናድርግ፣ ጸሎትም እንጀምር ተባለ። በዚህ ሀሳብ ሁላችንም ተስማማን። ምክንያቱም ከምንሰራው ስራ የበለጠ እኛን በህይወት በክርስትና ጸንተን እንድንቆም የሚያደርግ ሀሳብ ስለሆነ ያንን ጀመርን በ5ታችን። ከዛ ወዲያው ልደታ አሴምብል ቸርች ነበረ አስፈቀደችልን እሷ። ጸሎት እዛ ሀሙስ ሀሙስ ነበር የምናደርገው። በእኛው በ5ቱ ልጆች የተወሰነ ገፋን፣ ወደ 2 አመት ምናምን ገፋን። ከዛ በኋላ ጥሪ እያደረግን ነበር ለብዙ ልጆች። ከዛ ግን የተወሰኑ ልጆች መቀላቀል ቻሉ። በዛ ማለት ቻልን። በፋሪስ ህብረት እንግዲህ የወንጌል ስርጭትም እንደገና የእርዳታ የሚያስፈልጋቸው ወገኖች ጋር በመሄድ ጎዳና ላይ የነበሩ ልጆችንም ቤተሰብ ጋር በመቀላቀል በመመገብ ሌሎችንም እገዛ የሚያስፈልጋቸውን ሰዎች በማገዝ ብዙ ስራ ሰርተናል። ከዛ በኋላ ግን በመሀል ምን ተፈጠረ? እኔም ስዊድን ሄድኩኝ በጨዋታ ምክንያት እዛ ክለብ ለመጫወት ሄድኩኝ። እህቴ ሙባለም ደግሞ ወደ እንግሊዝ ሄደች። አዲስ አበባ የነበረ እነኚህ 5ታችን የነበረን ልጆች ክፍለ ሀገር ተበታተንን።
የተወሰኑ ልጆች ሁለት ልጆች ናቸው አዲስ አበባ ቀሩ ማለት ነውና በሰዓቱ ደግሞ ኮቪድ መጣ የኮቪድ ጊዜ ሁሉም ሰው ወደ የቤቱ ስለሄደ ነገሩን ማስቀጠል አልቻንም ያለው ሁኔታ ደግሞ አሁን ኮቪድ እንደ በፊት አዲስ አበባ ሐዋሳ ምናምን የተባለ ቡድኖች በያሉበት አይደለም የዞርን ምንጫወተው እንደዛ ቢሆን አዲስ አበባ ላይ ስለሆነ አብዛኛውን ትሬኒንግ ምንሰራው በጸሎት ቀኑ ያንን ማስቀጠል ይቻላል አሁን ግን ኮቪድ ፕሮቶኮል ተብሎ ሁሉም ሰው አንድ ሀገር ላይ ነው የሚቀመጠው እዛው 3 ወርም ይሁን 4 ወርም 2 ወር እዛው ይቀመጣል ውድድር ሲያልቅ ደግሞ ወደ ሌላኛው ቦታ ደግሞ ሺፍት ይደረጋል እና ያ ነገር ማስቀጠል እንዳንችል አደረገን ልጆቹ ግን በያሉበት ስፍራ ጠንክረው ያገለገሉ ነው ለብዙዎችም ምሳሌ መሆን ይችላል ብዙ ክርስቲያን ልጆች አሉ በጌታ ሆነው እግር ኳስን የሚጫወቱ የበረቱም አሉ ያልበረቱም አሉ እንዳልኩትም እግር ኳስ በጣም ቻሌንጅ ያደርጋል ላይፉ በጣም ከባድ ነው በጣም ብዙ ሰዎች ያው ልጅ ዩኒቨርሲቲ ሲሄድ ወይ በትክክል ተለውጦ ይመጣል ወይ ተበላሽቶ ይመጣል እንደሚሉትም አንድ ሰው ወደ እግር ኳስ ወደ ስፖርት ዓለም ሲገባ እግር ኳስ ብቻ ሳይሆን ወደ ስፖርት ዓለም ሲገባ በጣም ቻሌንጅ አለ እና ብዙ ልጆች አሉ የሚበረቱም ደግሞ የሚደክሙ በተቻለ አቅም እኛም በያለንበት ስፍራ እነዚህ አሁን በተለይ በፋሪስ ጸሎት ህብረት ላይ ነበሩ ልጆች ሁሉም በያሉበት ክለብ እያገለገሉ ነው የሚገኙት በጣም ደስ ይላል የሚገርም ነው ፋሪስ ከእግር ኳስ መጫወት ባለፈ የሚገርሙ ነገሮች እየሰሩ እንደነበር ነው የነገርሽኝና አዎ በተለይ እኔ በራሴ ፐርሰናሊ ብዙ የህይወት ለውጥ ያገኘሁበት የተማርኩበት መንፈስ ቅዱስንም እግዚአብሔርንም በትክክል ማወቅ የቻልኩበት ስለ እግዚአብሔር ማን በደንብ የተረዳሁበት ህብረት ነው ለምን ልክ እኔ ወደ አዲስ አበባ ደደቢት ስመጣ ገና ያ ማለት ወደ 19 አመቴ አካባቢ ነው ያ እድሜ ደግሞ በጣም ከባድ እድሜ ነው እና ልክ ስመጣ ያው እዛም ቤት ማገልገሉ ኳየር መዘመሩ እንዳለ ሆኖ እዚህ ግን ይሄ ያልኩት የእግር ኳስ ላይፍ ብዙ ይሻውዳል እና እኛ ወዲያው ከትሬኒንግ በኋላ ያለን ቅርርብም እርስ በርስ ደግሞ ያለን መፈላለግም እንደገና መጸልየውም ስለነበረ በተለይ ከጸሎት ባለፈ ጊዜ ሲኖረን ምሽግ እንገባ ነበር ጾም ጸሎት ማለት ነው ምሽግ እንገባ ነበር እግዚአብሔር በዛ ጊዜ ብዙ ነገሮች ያስተምረን ነበር በቃሉ ይናገረን ነበር በእኛም ላይ የሚሰራውን ነገር ይናገር ነበር በጣም ፎሎ ስለማደርግ በጣም እግዚአብሔር በህይወቴ ብዙ ለውጥ ዛሬ ላሉበትም ጥንካሬ የረዳኝ ህብረት ነው ብዬ ነው ማስበው ደስ ይላል ህብረቶች ሲኖሩ እንደዚህ አይነት ህብረቶች በጣም ሰውን ያነጻሉ አምናልባት ይሄ ህብረት ባይኖር ኖሮ ያላችሁበት ሁኔታ ያላችሁበት ውቅና አጋላጭ ነው ለብዙ ነገር ዝና ደግሞ ብዙ ነገሮችን ያሳስታልና እግዚአብሔር በዚህ መንገድ ፕሮቴክት ስላደረጋችሁ እግዚአብሔር እናመሰግናለን ህብረቱን ግን ከዚህ በኋላም ደግሞ በደንብ ብታጠናክሩት በደንብ ቢቀጥል አዎ መቀጠል አይቀርም አለ እንግዲህ ፋሪስ ኮሮናንም አሁን ያለበት ወቅታዊ ሁኔታንም ጥሶ ይወጣልና እንደገና አዎ ትርጉም ጥሶ መጣት ስለሆነ አመታችንና ሳጭ ተወጣላችሁ በድጋሚ አዎ በትክክል አሜን አሜን እሺ ሎዛይ አሁን እስቲ ደግሞ አንድ ጥያቄ ላንሳልሽ ሰው አሁን አንቺ ባለሽበት ደረጃ ስኬታማ ነሽ ብለን እናምናለን ስኬት ላይ ደርሰሻል ብለን እናምናለን ሰው በርግጥ የስኬት ጥግ የሚባል ነገር ባይኖረው ስኬታማነትን አንቺ እንዴት ትገልጫለሽ ስኬት ምንድነው ያው እኔ ስኬትን የምገልጸው ሰዎች ለሚያስቡት አላማ መኖር ነው ብዬ ነው ማስበው በተለይ በስጋ ስናስበው ብዙ ሰዎች ውስጣቸው ላይ ሆነ ማድረግ የሚፈልጉት ነገር አለ ለማድረግ የሚያስቡት ነገር አለ ግን በተስፋ መቁረጥም ይሁን በራሳቸውም ስንፍና ያንን ነገር ያጡታል እና ስኬትን ነው የምገልጸው ለምሳሌ ሰው ወንጀልም ሰርቶ ወይም ደግሞ መጥፎ ነገርም ሰርቶ እኔ የሆነ እሱ በማጭበርበር ወይም ደግሞ በትክክለኛ ባልሆነ መንገድ የሚያመጣቸው ነገሮች አሉ ከዛ ያንን አምሮን አሳምኖ እኔ ስኬታማ ነኝ ሀብታም ነኝ ወይም ደግሞ ብዙ ነገር አለኝ ሊል ይችላል ግን እነዛ ሰዎች ደስታ የላቸውም ሁሌም ቢሆን በትክክለኛው መንገድ ያመጡት ስላይደለም አሉ እና መጀመሪያም ጀምሮ እግዚአብሔርም ለሰው ልጆች በራሳቸው እውቀት በራሳቸው ጥረት በልፋታቸው እንዲኖሩ አስቀምጧል
ስለዚህ በተሰጠን አምሮና መክሊት መኖር ከቻልን ያዛ ሰው ስኬት ነው ያስባሉ። ለምሳሌ የሆነ ሰው ታዋቂ ስለሆነ የግድ በያ ሰው ነው ውስጡን የሚያቀው ደስተኛ መሆኑን በመልኩ እንዳመጣው ምናም የሚያቀው ያ ሰው ነው። ግን እኔ ስኬትን መገልጾ ምንድነው ለሚያስበው አላማ ውስጡ ለላለ ለተቀመጠ ነገር መኖር ሲችል ነው ብዬ ነው ማስበው። እንግዲህ ደስ ይላል ስኬትን የገለጽበት መንገድ በጣም ጥሩ ነው። ውስጣችን ላለው ነገር በርተ መስራት እንዳለብንና እንዲሁም ደግሞ አንዳንድ ሰዎች የተሳካላቸው የሚመስላቸው ባልሆነ መንገድ ሄደው የተሳካላቸው ይመስላቸዋል ሁነተኛ መንገዱን ቢይዙ መልካም ነው የሚል ሐሳብም ነው ያየንበት። ወደ ቀጣይ ሐሳቤ ከማለፌ በፊት እንግዲህ የኢትዮጵያ ስፖርት ፌዴሬሽን ሽልማት ሊሸልም ነው ለስፖርተኞች ልክ ነው አይደለ? የኢትዮጵያ እግር ኳስ ፌዴሬሽን ሳይሆን የኢቢሲ የሁሉ ጊዜ በየአመቱ የሚያዘጋጀው የአመቱ ምርጥ ስፖርተኛ በሚል ይሸልማል። በእግር ኳስ ብቻ አይደለም በርግጥ በሁሉም ነው አትሌቲክስም በዳኞችም በአሰልጣኞችም በታዳጊዎችም በብዙ ይሸልማልና 2009 ላይ ነው የተጀመረው። እስካሁን ያው በመሃል ኮቪድ ከገባው ቀረ እንጂ እንትም ተብሏል። የ2013 እጩዎችን ይፋ አድርጓል። ኢቢሲ በሚሸልመው እጩ ውስጥም እኔ ያለሁበት። አዎ ተካተሻል። እንግዲህ ኢቢሲ ነው የሚሸልመው ማለት ነው። በሁሉም ዘርፍ ስለሆነ የሚሸልሙት የእግር ኳስ ፌዴሬሽኑ የራሱ ሽልማት አለው ራሳቸው የሚያዘጋጁት። ኢቢሲ ደግሞ የራሱ ሽልማት አለው። አዎ ማስታወቂያዎችን ያስተላልፋል። አዎ ያስተላልፋል። እንግዲህ ተሸላሚ ነሽ። በዚሁ አጋጣሚ ደግሞ እንግዲህ ከተመረጥኩ ገና 10 እጩዎች ነው ይፋ የሆኑት። ከዛው ሶስቱ ይቀሩና በእለቱ ማን አሸናፊ እንደሆነ ይታወቃል ማለት ከሶስቱ። አዎ እንግዲህ ምርጫው ያው የህዝቡ ነው እንዳልሽ ተመረጥኩም ብለሽ እንግዲህ ይሄን ፕሮግራም የሚከታተሉ ቅዱሳን FW3 በ800 ላይ ነው ቴክስት የሚያደርጉት አይደለ? SMS 800 ላይ 800 ላይ 800 ላይ እንግዲህ ስክሪኑ ላይ ምናልባት ቁጥሩን ሊያዩት ይችላሉ። 800 ላይ FW3ን በመጻፍ እንግዲህ ሉዛን እንላቻለን። በዚህ አጋጣሚ ተወደዳችሁ ተመልካቾቻችን እናልፋለን ወደ ቀጣይ ጥያቄያችን። ስፖርተኛ ነሽና እንግዲህ ግብ አለው ይግብ ደግሞ ጎል ማስቆጠር ነው። ጎል ስታስቆጥር የሚሰማሽ ስሜትና ምን አይነት ሪአክሽን ነው ታሳዩ? ብዙ ጊዜ ብዙ እጥላይ እንደውም የአፍሪካ ስፖርት ላይ ስትመለከቺ ብዙ አይነት ስታይል ነገር አለ አንቺ ጋር እንዴት ነው? ያ በርግጥ እኔ እንደዚህ አይነት እንትኖች የሉኝም። ያ ብዙ ጊዜ እንበረከካለሁ ጎል ካገባው በኋላ እጄን ወደ ላይ ከፍ አድርጌ እንተላለሁ። ያ ምንድነው በእኔ አይደለም አንተ ክብሩን ውሰድ ለማለት ነው። በትክክልም እንደዛ ስለሆነ እስኪ እንደዚህ አንተ በረከክ በዚህ ማይ እጄ ወደ ላይ ብቻ እንደዚህ ወደ ላይ ነው። ያው ምንድነው ብዙ ጊዜ ሰዎች በእኛ አቅም በእኛ ጉልበት በእኛ ኃይል ምናደርግ ይመስለናል ነገሮቻችን። ግን እግዚአብሔር ሲፈቅድ ነው ሁሉም ሰው ዓለም ላይ በአንድ ደቂቃ የሚሞቱ ሰዎችን በንቆጥር በጣም ብዙ ሚሊየን ህዝብ ይሞታል በአንድ ደቂቃ ውስጥ ማለት እና እግዚአብሔር ግን ሰዓትን ቀንን ሰጥቶ ጉልበት ሰጥቶ መጮት መቻል በተለይ እግር ኳስ ራሱን የቻለ ንክኪዎች አሉ ግጭቶች አሉ ሜዳውስ በ90 ደቂቃውስ ብዙ መሯሯጦች አሉ እና ትንሽ እንኳን ነገር እግር ኳስ ተጫዋችን ከሜዳ ያስወጣል። በአንድ ደቂቃ ድንገት ዳኛ ፊሽካ ነፍቶ እንደ ተጀመረ በዛ አንድ ደቂቃውስ ጉዳት ቢያጋጥም ተጫዋች ይወጣል እና በጣም ንክኪዎች ይበዙበት ነውና ጎል ማግባት በራሱ ትልቅ ጥበብ ስለሆነ እግዚአብሔር ያንን ስለሚያደርግልኝ ነው ያንን ማደርገው። ከኔም በተጨማሪ በዚህ መልኩ ለእግዚአብሔር ምስጋና የሚሰጡ ክርስቲያን ልጆች አሉ ደስ ነው የሚለኝ ምክንያቱም ያ ክብር ለእግዚአብሔር ስለሚገባው ነው። ሁሉም ሰው በየሙያው በራሱ በተሰጠው ሙያ ውስጥ እግዚአብሔርን ያመሰግናል እና የኛ ሙያም ደግሞ ራሱን የቻለ ብዙ ነገሮች ስላሉት እግዚአብሔር ረቶን ደግሞ በጤና ያንን ማድረግ ስለቻለን ነው እንደዛ ማመሰግነው። እግዚአብሔር ክብሩን እንዲወስድ ነው። በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። በጣም ደስ ብሎኛል። ወዛ ጥሩ ጥሩ ሐሳቦችንም እየተናገርሽ ነው። ጌታ ኢየሱስ አብዝቶ ይባርክሽ። አሜን። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን ተወዳጁን ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት ጥቂት ተረፍት አድርገን ተመልሰን የምንገናኘውናል። በድጋሚ አብራችሁን ቆዩ።
ሰላም ለዚህ ቤት ፕሮግራማችን ተጀምሯል። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁ ሰላም ለዝብት ፕሮግራማችን ነው። ከስፖርተኛ ከእግር ኳስ ተጫዋች ሎዛ በራ ጋር በጣም ቆንጆ ቆይታ ያደረግን እንገኛለን። አሁንም ቆይታችን ይቀጥላል። አብራችሁን ቆዩ። አብራችሁን ቆዩ ተመልካቾቻችን። ይያደን ጨዋታ ነው አይደል? ቀጣይ ነው ጨዋታ ነው። ወደሱ ከመግባታችን በፊት አንድ ነገር ጠይቃታለሁ ብዬ ዘነጋሁት ይባል። ጠይቃት። ሎዛ ምን ማለት ነው? ስሟ ሎዛ ነው እና ከሎዛ በራ ጋር ስቲ ሎዛ ትርጉም ምን ማለት ነው? ብትነግሪኝ ብዬ እያሰብኩኝ ነበር። በእርግጥ ሎዛ ብላ ያወጣችልኝ እናቴ ናት። ሎዛ ማለት ቤቴል ማለት ነው። ያዕቆብ ህልም ያየበት ስፍራ ያ ቦታ ሎዛ ነበረ ቦታው። እሱ ያንን ቦታ ቤቴል ብሎ ጠራው። ቤቴል ያው ትርጉሙ የእግዚአብሔር ቤት ነው። የቀድሞ ስሙ ሎዛ፣ ከዛ ቤቴል ማለት ባይብል ላይ ያለ ስም ነው። ባይብል ላይ ያለ ስም ነው። እኔም በወለደች ሰዓት አብዛኞቻችንን ያው ከእግዚአብሔር ቃል ተንተርሳን ያወጣችው ስሞቻችንን፣ የኔንም በአራስ ሆኜ ባለውበት ነው ይሄንን ቃል የወሰደችው እና ያዕቆብ የዛ ጊዜ ህልም ያየበት ስፍራ ሎዛ ይባል ነበር። ያንን ስፍራ ቤቴል ብሎ ጠራ። ማይብልም በደንብ ነው። እስካሁን እያሰብክ ነበር ቁጫልካ? አዎ። አይ ሎዛ ስትይ ትዝ አለኝ በደንብ። እሺ፣ አሁን በሶስት ሰከንድ የሚመለስ ጥያቄ ነው። አጫጭ ቀላል ጥያቄዎች ነው የምንጠይቅሽ። ያው ኳስ ተጫዋች ስለሆንሽ ብዬ እየተጫወትሽ ሜዳ ላይ በጣም ሆድሽን ቢያምሽ ሶስት ልታደርጊው የምትችይው ነገር ሜዳ ላይ እየተጫወትኩ ሜዳ ላይ ቢያምሽ ቀይለኛ ጨዋታ ላይ ከባድ ድመን ቢያምሽ የመጀመሪያው እርዳታ ጠይቃለሁ። ያው መውደቅ ነው ያለኝ ቻንስ። ወድቃለሁ፣ ዳኛ ታስቆማለች። እርዳታ ወጌሻዎቻችን ስላሉ እነሱ ይጠራሉ። ከዛ ወደ ማረፊያ መሄድ ነው እንጂ ታቋቁም ይጫወታላት። ያው በጣም ከባዱ ከሆነ ነው። ግን ብዙ ጊዜ ህመም ያጋጥማል። በጣም ህመሞች አሉ። በተለይ ደግሞ ያው ሴት ስንሆን የፔሪድም ጉዳይ አለ። ህመም በሚፈጠር ሰዓት ብዙዎቻችን ያው ሜዳ ውስጥ ተቋቁመን ነው የምንጫወተው። ከዛ ውጪ ያው እንዳልሹም ከአቅም በላይ ከሆነ ግን እርዳታ መጠየቅ ነው። ሌሎች ተቀልሽ በዚህ አራት በስትሬቸር እንጃቃለ። በተለይ ሰዓት ጎለኛ አስቆጥረን ሰዓት ለመግደል ምናምን ካሰብን ተመተን ከወደቅንም ቶሎ ስትሬቸር ነው የሚገባው። ልጅ እያለሁ በዛ ሲሄዱ ወይ ታድለው ነበር የተጎዱ አልመሰለም። እሺ፣ አንድ ጥያቄ ደግሞ የበሶን አሰራር ባጭሩ በሱ ኳስ ተጫዋች ስለሆነች በጥበጡ ነው ወይስ ጭብጥ? ለእናንተ በጣም ስትጠቀሙ የትኛው በሱ? ያው ብዙ ጊዜ መበጥበጥ ነው። በእርግጥ ብዙ ልምዱ የለኝም፣ ወደዋለሁ፣ ግን ብዙ ተጠቃሚ አይደለሁኝም። በሱን ግን ብጥብጡ ቶሎ የሚደርስ ነው የሚባለው። ይደረግበት ቶሎ ባለሽ ነገር በምንም ኦርደር የለው። ያው በዛ አስተካክለን ቶሎ ያስፈልገዋል። ያው በሱ አለ፣ ስኳር አለ፣ ውሃ አንድ ላይ መበጥበጫ መበጥበጫ ካለ እሱን መታ መታ አድርገን ጉልበት፣ በጣም ጉልበት ይሰጣል። የመጨረሻ ጥያቄ ይጠይቅሽ እና በሮ የሚጀምሩ ሶስት ቃላት። በሮ ሮዛ አገኘች። እሺ፣ ሮቦት በስም ከመጣች ማ ታገኘ። ቀላል ነው። እኔ ከባድ ይመስለኝ ነበር። ሮቦ ሮቦም ያ በሮ ነው የሚጀምሩ። ጨርሻለሁ። እንግዲህ እኔ ደግሞ ቅድም ኳይር ነኝ ብለሻል ና እስኪ የረዳሽን ጌታ በአንድ ዜማ አመስግኝ። እንዴት ነው የምታመሰግኝው?
ያው ድምጽ የለኝም ያው ኳየር የልጅነት ነው እንዴ ታጥሽ ኳየር ድምጽ ሳይኖር ኳየር ኮድሩዝም ብሎ ነው የሚጋባ አዎ ኳየር ብዙ ጊዜኛ አሁን እኛ ጋ ልክ ይሄ ያገልግሎት ትምርት እንዳለቀ ወደ ሙዚቃ እንትን መግባት የሚፈልጉ ወደ ሙዚቃው ወደ ኳየር መግባት የሚፈልጉ ኳየር ይገባሉ ሌላ ማገልግሎት የሚጀምሩ ይጀምራሉ ከዛ ያ ቮካል ስለሚሰራ ኳየር ውስጥ ቮካል ይሰራሉ ማዝሙር ማጥናት አለ በዛ በዛ መዘመርቻ ከቀጠነሽ ግን ያው ነው እንደዚህ አሁን ላይ ስንት ጊዜ አስኪ ጥያቄ ነው እቺ በጣም ከባድ ነው ግን ያ እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ አመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ በነውጡ ሰዓት ያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ጽና እንደ ቁጣው ጽና ወንደና ለሰሚል ዝማሪ የኳየር ድምጽ ነው ጥሩ ነው አስር ከአስር እስኪ በዚህ ላይ ጨመር ላድርግና መቼም የማይከብድሽም ብያምናለሁ ጉባኤ ውስጥ ነሽ አንደበትሽ በልልታ ተሞላ እና እልል በይ ይልሻል ጉባኤው ሳሎን አሁን አስቡ ስለዘመረች መንፈስ ይበል እልልታ እንኳን እላለሁኝ ደስ የሚለኝ ነው በእውነት ደስ ይለኛል እልልታ እስኪ ለለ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 
በህይወቴ ውስጥ የእግዚአብሔር ብዙ ጣልቃ ገብነቶች ምስክርነቶች አሉ። እግር ኳስ መጀመሪያ በራሱ ምክንያቱም ማናችንም እኔ ልውደደው እንጂ ቤት ውስጥ ማናቸው ፈቃደኛ አንነበሩ ወላጆቼም ወንድሞቼም እህቶቼም እና ግን በተለይ እናቴም አባቴም የጸሎት ህብረት አላቸውና በዛ ህብረት ውስጥ እኔን በጣም መግፋት እንደሌለብኝ የእግዚአብሔርን ፈቃድ አታውቁትም ስለዚህ ይችን ልጅ በትተው እንደ እግዚአብሔር ፈቃድ በትኖር ጥሩ ነው ብለው ይሏቸው ነበርና እንዳሉትም የእግዚአብሔር ፈቃድ ስለነበረ እኔ ስኬቶቼ በአንዴ ነው የቀጠሉት እና እግር ኳስን እንደሚጀምር ሰው በቻሌንጅ ያ ሆነ እንጂ ሌላ ሁሉ ስኬታማ ነበርኩኝ ኳሱን ከጀመርኩ ጀምሮ እስካሁን ድረስ ምንም ያቆመኝ ነገር የለም እግዚአብሔር የተመሰገነ ይሁን ሁሉንም ቦታዎች የመጀመሪያ የሆንኩኝ ነው የመጣሁት አሁንም ድረስ የደረስኩበት ስኬት የእግዚአብሔር ፈቃድ እንዳለበት ያሳያል በተለይ እግር ኳስ ውስጥ ብዙ ቻሌንጆች አሉ ፉክክር አለ በመልካም የሚመጣብሰው አለ በክፉ ደግሞ የሚመጣብሰው አለ ለምን እግር ኳስ ፉክክር ስለሆነ እና በዛ ሰዓት ላይ ብዙ የጠላት አሰራሮች አሉ የክፉ አሰራሮች አሉ እግዚአብሔር ግን ከነዛ ሁሉ ይጠብቀኝ ነበር በጣም ለምን ሰዎች በራሳቸው ቻሌንጅ ውስጥ ወይም ፉክክሩ ሲገቢ ማንንም እንዲበልጥ አይፈልግም እና የዛ ሰዓት ላይ ሰይጣን ያንን ክፍተት ይጠቀማል እና ያ ነገሮች በሰዎች ውስጥ ክፍተትን በሚፈጥሩ ሰዓት እግዚአብሔር ግን በብዙ ጣልቃ ገብነት እንዴት አደርጓለሁ እኔ ይሄን ነገር አልችልም ያልኳቸው ነገሮች ማሳካት ያለው በተለይ የመጀመሪያው ነው የውድድሩ 2007 ላይ የሴቶች ፕሪሚየር ሊግ ኮከብ ጎል አግቢ ሆኜ ስጨርስ በትክክል እግዚአብሔር አሰራን ነበር ምክንያቱም አልጠበቅኩኝም በውድድሩም ደግሞ ገና ደደቢት እንደተቀላቀልኩ ነበርና ቻሌንጅ ነበር አዲስ ቡድን መልመድ በራሱ ከባድ ነበርና ባልጠበቅኩበት ሰዓት እግዚአብሔር ረዳኝና በተለይ እኔ እግር ኳስ ይወጥ እንዳለ የእግዚአብሔር ጣልቃ አንዱን ተናግረ አንዱን መተው አልችልም ሁሉም ማለት ነው በጣም ደስ ይላል
እንግዲህ በባለሽበት ስራ መስክ ላይ እግዚአብሔር ሲረዳ ይምራሱ ትልቅ ነገር ነው ትልቅ ስኬት ነውና እግዚአብሔር አምላካችን ስም የተመሰገነ ይሁን አሜን በድጋሚ ተመረካቾቻችን እንግዲህ EBC ለስፖርተኞች ሽልማትና ዘጋይቷል እንግዲህ ሎዛ አዛ ላይ መጪ ተሸላሚ ነሽ እንግዲህ በFW 3 ላይ 800 ላይ ቴክስት ነው የሚያደርጉት FW ብለው ማለት ነው በ800 ቁጥር FW ብላችሁ ቴክስት ብታደርጉ ያው ሎዛን እየመረጣችሁ ነው የምትገኙት በዚህ አጋጣሚ እንድትመርጧት ስናበረታታችኋለን ወደ ሐሳባችንን ወደ ማጠናቀቅ ነው የምንገኘው እንግዲህ በስተመጨረሻ ኔጋ ያለው ከእግዚአብሔር ቃል ሼር እንድታደርጊ ነው እንግዲህ እግዚአብሔር ቃል በህይወታችን ይመክረናል ያጽናናናል ወደ መንገድ ይመልሰናልና አንቺ ደግሞ ልብሽ የሞላውን ወይም ተወጁን ወይም ደግሞ የጊዜውን የምትይውን እንግዲህ አንድ ሁለት ደቂቃ ሼር እንድታደርጊን ድሉን ሰጥሻለሁ እሺ እድሉን ስላገኘ በጣም ደስ ብሎኛል ከእግዚአብሔር ቃል ኦሪት ዘጸአት ምዕራፍ 15 ከቁጥር 1 እስከ 3 ያለውን አነባለሁ እንዲህ ይላል በዚያም ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ እንዲህም ብለው ተናገሩ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ ፈረሱንና ፈረሰኛውን በባህር ጣለ ጉልበቴ ዝማሬም እግዚአብሔር ነው መዳኒቴም ሆነልኝ ይህ አምላኬ ነው አመሰግነውማለሁ ያባቴ አምላክ ነው ከፍ ከፍም አደርጓለሁ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል ያው በዚህ ሰዓት ላይ እስራኤላውያንም ሙሴም ድል ካደረጉ በኋላ የዘመሩት ወይም የተናገሩት ለእግዚአብሔር ምስጋና ያቀረቡበት ጊዜ ነው ምክንያቱም ፈርዖንና ሰራዊቱ ወይም ፈረሰኞች እስራኤልን በጣም ያሳደዱ ስለነበረ በዛ ሰዓት ላይ እጅግ ተጨንቀው በብዙ ከኋላቸው ሰራዊቱ የፈረሙሳው ከፊት ለፊት ደግሞ የኤርትራ ባህር ከብዷቸው በነበረ ሰዓት እግዚአብሔር ግን ባህሩን እንደ ግርግዳ ቆሞላቸው ተሻግሯልና ጣላቶቻቸውም ደግሞ የፈረውን ሰራዊት በዛ ሰጥሟና ከዛ በኋላ ለእግዚአብሔር ያቀረቡት ምስጋና ነውና ሙሴና እስራኤል ልጆች ለእግዚአብሔር እግዚአብሔር ከፍ ከፍ ያለ እንደሆነ በመዳኒታቸው እንደሆነ ያዳናቸው አምላክ እንደሆነ ለእግዚአብሔር እየዘመሩ ነበር ጉልበቴም ዝማሬም እግዚአብሔር ነው እያሉ ለእግዚአብሔር ምስጋና ሲያቀርቡ ነበር የምስጋና ቃላቶችን ነበር ሲናገሩ የነበረው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ያሉበትም እነሱ ሳይሆኑ እግዚአብሔር ተዋግቶላቸው ነው ያለፉት የተሻገሩት እግዚአብሔር ድል ስለሰጣቸው ነው ያንን መሻገር የቻሉት በራሳቸው አቅም ቢሆን ያው ተጨንቋል ወዴትም ሄደ አይችሉም በፈርዖን ሰራዊት ይዋጡ ነበር ግን እግዚአብሔር ምን ያህል ስልጣን እንዳለው ተዋጊ እንደሆነ በልጆቹ በቅዱሳንም በአማኞችም ፊት እግዚአብሔር ሁሉ ጊዜ የሚወጣ አምላክ እንደሆነ ስላወቁ በትክክልም ደግሞ አድርጉላቸው ስላዩ እግዚአብሔርን እያመሰገኑ ነው ያሉት በዚህ ምራፍ ላይ አሁንም እኛም በዚህ ዘመን ላይ እግዚአብሔር ተዋጊ እንደሆነ ማወቅ መቻል አለብን ለሱ ሁሉ ነገር መስጠት መቻል አለብን በእኛ አቅም በእኛ ጉልበት ምንም እናረገው ነገር የለም በሌላ ቦታ ላይ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይለፋል ነው ሰዎች የፈለገውን ያክል ምንም መታገል እንችላለን ቢሉም አይችሉም ምክንያቱም እዚህ ጋር እስራኤላውያንም ሙሴም እግዚአብሔር ስለቀደመላቸው ስለተዋጋላቸው ይሄንን አለፉ እኛም በህይወታችን ደግሞ ሁሉን ነገር ለሱ ስንሰጥ እግዚአብሔር ይዋጋልናል መጀመሪያ የኛን መሰጠትና መስጠት ነው እግዚአብሔር የሚፈልገው ከዛ በኋላ እግዚአብሔር ስራውን ያቃል እግዚአብሔር ተዋጊነቱን አስመላጭ መሆኑን ድል አድራጊ መሆኑን ደግሞ በህይወታችን ያሳያል እስካሁንም አይተናል ከዚህ በኋላም ያሉንን ነገሮች ለሱ ነው መስጠት ያለብን በየ ነው ማሰብ እግዚአብሔር ተዋጊ ነው እነት ነው በሰዎች በራሳችን ብዙ ነገር ለማድረግ እንጥራለን እንጨነቃለን እግዚአብሔር ደግሞ የሚያስጨንቃችሁን በእኔ ላይ ጣሉ ነው ያለን ስለዚህ ይዋጋው እግዚአብሔር ነው ነገራችንን ለእግዚአብሔር እንሰጣለን በጣም እናመሰግናለን አንድ ነገር ግን ላንሳላት በዚህ አጋጣሚ ምናልባት ካንቺ በታች ያሉ ብዙ ኳስ የሚጫወቱ ፍላጎት ያላቸው ሴቶች ክርስቲያኖች ይኖራሉና በዚሁ መልእክትም አንድ ላይ እንድታስተላልፊ ያስበኝ ነው እሺ ያው እንዳልሽው ብዙ ልጆች አሉ በተለይ እግር ኳስን ውስጣቸው ላይ ኖሮ ለመጮት ግን የሚከብዳቸው ሁኔታው ማህበረሰቡ ያሉበት አካባቢ ምናምን የሚከለክላቸው እንደገና ደግሞ ወይ ቻሌንጅ በህይወታቸው መጥቶ ተስፋ በመቁረጥ ወደ ኋላ እየቀሩ ያሉ ካሉ መታገል ነው ያለባቸው ምክንያቱም እግዚአብሔር በሰዎች ህይወት ውስጥ ሁሌም ይሰራል
ግን እንዳልነውም ለሱ ቀድሞ ያሰጠን እኛ ስራችንን ምንሰራ ከሆነ እግዚአብሔር በነገር ሁሉ ይረዳና ስለዚህ በዚህ አይነት ሙያውስ መቀጠልም ይፈልጉ በተስፋ መቅረት ውስጥም ያሉ ካሉ መነሳት መቻል አለባቸው ያንን ነገር ለማድረግ ለምን ውስጣችን ላይ ያለ ነገር ካለ ሁሌ ፓወር ይሰጠናል ለማድረግ እንደፍራለን ተስፋ ብንቆርጥም ያ ነገር የሚያስከፍለን ነገር ሁሉ ከፍለን ለማሸነፍ ነው የምንነሳሳውና የትኛውም ሴት ኢትዮጵያ ላይ ያለች ይሄንን ነገር ለማድረግ አቅም አላት ማድረግ ትችላለች ዋናው ግን ልቡናችንን አንደኛ ከእግዚአብሔር ጋር አድርገን ስራችንን ደግሞ በመስራት መገለጥ ነው ያለብን በያስባል ሎዛ ጌታ ኢየሱስ አብስቶ ይባርክሽ ጥሩ ጊዜ እየሰጠሽን ነው ከኛ ጋር ጥሩ ጊዜ እያሳለፍን ነው ቃሉም ቢሆን ጊዜውን የተመለከተ ነበር እንዲሁም መበረታታት የሚገባቸው በዚህ አይነት ፍላጎት ያላቸው በዚህ ስፖርት ውስጥ መቀላቀል የሚፈልጉትም ለነሱም ጥሩ መልእክት ነው ያስተላልፍሽው ጌታ ኢየሱስ አብስቶ ይባርክሽ ፕሮግራማችንን እያጠናቀቅን እንገኛለን በስተመጨረሻ ቴንክ ዩ ምትያቸው ሰዎች ካሉ እንታመሰግኛቸው ሰዎች ካሉ እድሉን እንስጥሽና የፕሮግራማችን ፍጻሜ ነው። እሺ በጣም አመሰግናለሁ በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ ያው በብዙ የህይወት መንገድ ውስጥ ረቶኛል እስካሁን ድረስ መኖር ስለቻልኩ በመጀመሪያው መኖር ስለቻልኩ በመኖርስ ደግሞ ማድረግ የምችለውን ሁሉ እንዳደርግ እግዚአብሔር እድሜና ጤና ስለሰጠኝ እግዚአብሔር የተመሰገነው እናንተንም እዚህ እንግዳ አድርጋችሁ ስለጠራችሁኝ በጣም አመሰግናለሁ በኔ የእግር ኳስ ህይወት ውስጥ ብዙ ሰዎች አሉ በተለይ ቤተሰቦቼን ጨምሮ ባለቤቴንም ጨምሮ ያግዙኛል በጸሎትም በየትኛውም ነገር ከጎኔ ነው ያሉት እግዚአብሔር እነሱንም ይባርካቸው በተለይ ደግሞ አሰልጣኞቼ በተለይ ከፕሮጀክት ጀምሬ ዱራሚ ፕሮጀክት ስጫወት ከነበረበት እስከ አሁን እስከ ንግድ ባንክ እስከ ብሔራዊ ቡድን ያሰለጠኑኝን አሰልጣኞቼን በጣም ብዙ ናቸው በጣም ነው ማመሰግነው ለምን ሁሉም በኔ እግር ኳስ ህይወት ውስጥ አሻራ አለባቸው ብዙ ነገር ሰጥተውኛል እንዳሻሽል እንዳድግ ከመጀመሪያ ካሰልጣኝ ዘሪሁን ጀምሮ አድማሱ ጀምሮ ብዙ ነገር ሰጥተውኛል ተስፋን አሳይተውኛል መቆም እንደሌለብኝ በተስፋ በአላማ በተለይ አላማ እንዲኖረኝ ጠንክሬ እንድሰራ ብዙ አበረታተውኛል ሁላችሁንም በእያሉበት እድሜና ጤና ይስጣችሁ አመሰግናለሁ ብዙ ያው አድናቂዎች አሉኝ የሚደግፉኝ አሉ የሚጸልዩልኝ አሉ በተለይ በጣም የሚጸልዩልኝ አሉ እኔም ባላቃቸው በአካል ባላቃቸው በጸሎት ግን ወደ የሚጸልዩልኝ ቅዱሳን አሉ እነሱንም እግዚአብሔር ባርካቸው የኢትዮጵያ ህዝብ ሁሉ አድናቂዎችን በጣም አመሰግናለሁ እኛም በጣም እናመሰግናለን እንግዳችን ስለሆንሽ እጅግ በጣም ደስ ብሎናል ተባረክ አሜን አንተም ተባረክ እሺ ሎዛ ጌታ ኢየሱስ አብስቶ ይባርክሽ የተወደዳችሁ ተመልካቾቻችን እንግዲህ ቅድምም እንዳልነው ኢቢሲ የስፖርተኞች ሽልማት አዘጋጅቷል እንግዲህ ሎዛም እዛ ሽልማት ላይ እጩ ናት በ800 ላይ FW 3ን በመጻፍ ቴክስት በማድረግ 800 ላይ FW ን ቴክስት በማድረግ ሎዛን መምረጥ ምትችሉ መሆኑን እንገልጻላችኋለን ከኛ ጋር ስለነበረሽ ቆይታ እጅግ አድርገን እናመሰግናለን እኔም አመሰግናለሁ የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ፕሮግራም የስካውኖቹን ይመስሉ ነበር ፕሮግራሙን እኔ ቢኒያም ሱፋና ሩታን ባይ እየመራን ከእናንተ ጋር ቆይታ አደረግን እስከ ሳምንት መልካም ጊዜ ሰላም ለዚህ ቤት ፕሮግራማችን ተጀምሯል